ህወሓትም የትግራይ ህዝብ ልቦና አግኝተው ከአማራ ህዝብ ጋራ በሰላም መኖር የሚችሉበትን አብሮ ተነጋግሮ ይሄንን የጋራ ጣላት በጋራ መምታት የግድ ይላቸዋል። የግድ ይላቸዋል። ይሄንን ካላደረጉ በእውነቱ ለነሱ ማስቸጋሪ ይመስለኛል። አስቸጋሪ ሁኔታ ውስጥ ይወርቃሉ። በጣም አስቸጋሪ ሰንዶች ነው የሚሆኑት። ጥሩ ነገር አይደለም። ወጣም ወረደ ቢያደርጉም ባያደርጉ የአብይ ስርዓት ይመታል ይወድቃል። ያኔ ግን ሌላ ነገር ውስጥ መግባቱ ተገቢ አይደለም። ኢትዮጵያን ለማዳን የትግራይ ህዝብ ቅድም እንዳነሳሁት ኢንተርናሽናል ኮሚኒቲ እነን ያህል ከሄደ እኛ ደግሞ ምን ያህል ነው የምንሄደው? ምን ያህል ነው የምናደርገው? ከኛ የሚወጣው ምንድን ነው? ኢንፑቱ የኛ ድርሻ ምንድን ነው? እሱ ላይ ነው መሰራት ያለበት። እኛ በተለይ ውስጥ ያለው ህዝብ እንደታፈነ ማናችንም እናቀልን። ታፍኗል። አዲስ አበባ ታፍኗል። ሌላ ከተሞችም በኦሮሚያ ዙሪያ ላይ ያሉት ታፍኗል። ስለዚህ ተጠያቂ ዋናው ቅድሚያ እንዳነሳሁት ቅድሚያ ተጠያቂ የሚሆነው የኦሮሞ ህዝብ በስሙ አገር እየጠፋ ነው። ራሱ ኦሮሞም እየጠፋ ነው ያለ ይህንን ራሱን ለማዳን የኦሮሞ ህዝብ አንድ መውጣት አለበት። ሁለት የኢትዮጵያ ህዝብም ትግሉ ቀላል ያለመሆኑን አውቀው በግልጽ መውጣት በግልጽ እምቢታውን ማሳየት መቻል አለበት። አብይ ከዚህ በኋላ ሪዚስት አያደርግም። አቅም የለውም። ደክሟል። ይህ ሰራዊቱም ደህንነቱም ይበተናል። እነሱ ማምለጥ እንደማይችሉ አንድ በህግ ቋንቋ ልንገርህና ምንድን ነው በማስረጃ ተደግፎ የቀረበ ሪፖርት ስለሆነ በሁለቱም ምርመራ ነው ያደረጉት። አሁን ጀስቲስ ነው ያለው። ጀስቲስ በማን እጅ ነው? በህዝብ እጅ ነው ያለው። ውሳኔ መስጠት ፖለቲካል ውሳኔ መስጠት ያለው በህዝብ እጅ ነው። ህዝቡ ጊዜ ህዝብ የበላይ ነው። ህዝብ አብሮ ከቆመ በብዙ ዓለም ላይ ያየነው ነው። ግን ከስልጣን ያወረደው በጣህር አደባባይ ላይ ምን እንዳደረገ የምታውቀው ነው። የተለያየ አገሮችን መጥቀስ ይቻላል። ስለዚህ ህዝብ እንደ ስሪላንካ አይነት ህዝብ አንድ ጊዜ ከወጣ ጨርሶ እንደዚህ አይነቶችን ጨካኞችን ጎትቶ አውጥቶ ለፍርድ የሚያቀርብበት ስልጣን ያለው ህዝብ ነው። ዛሬ ከዚህ በኋላ ብሎ ህይወታቸውን ሰጥተው እየታገሉ ያሉ አማራ ፋኖች፣ የአማራ አባቶች፣ የአማራ ሴቶች ሁሉም መኖር የመኖርና ያለመኖር ትግል ውስጥ ገብቷል። ሌላው ዲያስፖራ አሁንም ዲያስፖራ ትግሉን የዲያስፖራ ትግል ትክክለኛ አይደለም። ዲያስፖራ በትግል ላይ የለም። ዲያስፖራ መውጣት አለ። ዲያስፖራ ያለውን አቅም በሙሉ ተጠቅሞ መውጣት አለበት። መከልከል ያለበትን መከልከል አለብን። መከላከል አለብን። በኢትዮጵያ አየር መንገድ ላይ መሳፈር በፍጹም የለበትም። ይህንን ልለምደው ይገባል በፍጥነት። እንደው በእውነቱ ከሆነ ኤርፖርት ሄዶ የሚሄዱትን ፎቶ ማስነሳት ተገቢ ነው። ባለበት ሁሉ ቦታ ላይ ኢትዮጵያ ኤርላይንስ ላይ የሚሳተፉትን ፎቶ አንስተው አይሶሌት ማድረግ ነው። በቃ ኢትዮጵያን እያጠፋ ያለውም ጋራ መሳተፍ አስፈላጊ አይደለም። ገንዘብ የሚልኩት ለሀገራቸው ለህዝባቸው መላካቸውን አይደለም የምንጠላው። ሊሄድ በሚችለው በሌላ መንገድ መላክ ይቻላል። በቃ አብይ ገንዘብ እንዲጠቀም ማድረግ የለብንም። የአብይ ስርዓትን መዝጋት የምችልበት ገንዘብ የምንልክበትን መንገድ ሌላ መንገድ ትፈልገን ማቆም መቻል አለብን። ነጋዴ ገንዘብ ካላከ እቃ አይመጣም። ለተወሰነ ጊዜ በቃ እንጀራ ምኑም የሚልኩ ሰዎች፣ ገንዘብ እንትን የሚያደርጉ ሰዎች ያቁሙ። ከሀገራችን የሚበልጥ ነገር የለም። ከህዝባችን የሚበልጥ ነገር የለም። ከልብ ነው መሰራት ያለበት። ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ዶክተር ሸዋፈራው ኩራቱን ካሉበት ዋሽንግተን ጋብዘናል። በወቅታዊ ሁኔታው እየተወያየን እየወጡ ያሉ ሪፖርቶች ደረጃ በደረጃ በሀገሪቱ ያለውን ሁኔታ በተወሰነ ደረጃ ለማሳየት የሚደረገው ጥረትና በእኛስ በኩል ምን እየተወሰደ ነው የሚሉ ጉዳዮችን አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አስፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዶክተር ሸዋፈራው ኩራቱ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን። በጣም እግዚአብሔር ይስጥልኝ ሀብታሙ፣ ስለሰጠኝ እድል ሰላም። ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ ሰሞኑን በተከታታይ እየወጡ ያሉ ሪፖርቶች ምንም እንኳን በሀገሪቱ ያለውን ሁኔታ በጠቅላላ የሚገልጹ ቢሆንም አብይና ጓደኞቹን በተመለከተ በተደጋጋሚ ይሄ መንግስታዊ ኃላፊነት የማይሰማው መንግስት ለመሆን ያልተዘጋጀ የጨፍጫፊ ቡድን፣ ህገወጥ ቡድን ስልጣን ላይ ያለ በመሆኑ ለየትኛውም ህዝብ እንደማይሆን
ጋጋሚ በተደጋጋሚ ሲሰጡ የነበሩ ጉዳዮች አሉ። ያገዛዙ ሰራዊት አባላት ጅግ ነውረኛና በዘረኝነትና ህገወጥ ተግባር የተሰማሩ መሆናቸውን የሚያሳዩ መረጃዎች በማህበራዊ ሚዲያ ጭምር እየወጡ ነው። የመራይ ጭፍጨፋ ከዛ ፊት የሚያደርጓቸው ብቻ ሳይሆን እንዴት አንድ ንጹህ ሰው በ10ና በ15 የሚቆጠሩ ያገዛዙ ወታደሮች የፌደራል ፖሊስ አባላት ከበው እንዴት ባለ ነውር ከነህይወቱ በጥይት በታጠቁት ጠመንጃ እስከመጫወት በቁም እስከመቅበር የደረሱበት ሂደት ሁሉ በማህበራዊ ሚዲያ እየወጣ ያለበት አሰቃቂ ተግባር እየተፈጸመ ያለበት ነው። ሰሞኑን እንግዲህ በኦሮሚያ ክልል የሚፈጸሙትም ግድያዎች በገዳም አባቶች ላይ የተወሰዱ እርምጃዎች ሁሉ አሉ። ከዛ ጎን ለጎን ግን አምነስቲ ኢንተርናሽናል ዓለም አቀፉ የሰብአዊ መብት ተሟጋች ድርጅትም ዛሬ የሚያወጣው ሪፖርትና በተለይ በገለልተኛ አካል ወንጀሎች እንዲጣሩ አማራ ክልል ያው የጦር ወንጀል እየተፈጸመ መሆኑን በተወሰነም ደረጃ ቢሆን በገደም ዳሜ የዘር ማጥፋት ወንጀል በአገዛዙ ወታደሮች እንደሚፈጸሙ ሲጠቀሱ የነበሩ ጉዳዮች የአገዛዙ ወታደሮች ህገወጥ ተግባርን በተወሰነ ደረጃ ለማሳየት የቻለ ሪፖርት ይመስለኛልና ሁኔታዎችን እንዴት ነው የሚገመግሙት? አዳዲስ በሰሞኑን በተከታታይ እንግዲህ ቀደም ሲል ባለፈው ሳምንት ሮይተርስ ዝርዝር ጉዳይ አውጥቷል። ኋላ ላይ ምናልባት በተጨማሪ እናገራለን። አምነስቲ ያወጣውን ሪፖርት በአለው በአማራ ክልል ካለው ተጨባጭ ሁኔታ አኳያ እንደው ቁንጽልም ቢሆን ነገር ግን የቀረቡትን አስተያየቶችና ተጨባጭ ሁኔታው እንዴት ያውታል? መጥፎ አይደለም። እኔ ባየሁት በእኔ እይታ መጥፎ አይደለም ሪፖርቱ። በጣም ብዙ ባይሆንም ኮንክሉዥን ማጠቃለያ እና ቫሌሽን ብሎ በሁለቱ ወደ መጨረሻ በ16ኛው እና በ17ኛው በ18ኛው ገጽ ላይ ያወጡት የጻፉትን አንብቤዋለሁ፣ አይቼዋለሁ። አምስቱ ነጥቦችንም ያስቀመጡትን ተመልክቼዋለሁ። የዚህ የዩናይትድ ኔሽን አጣሪ ኮሚቴ እንዲገባ የሚል በዛ መሀል ላይ ያካትቱትም አለ። ሰዎቹም ከየቤታቸው እየጎተቱ እያወጡ እንጀራ እየጋገረች በቤቷ ያሉ ሴት እያወጣ ገለው የሚለው ነገር ቀላል ነገር አይደለም። እሱ ብቻ ሳይሆን አስነዋሪ በሆነ ሁኔታ ላይ የሞቱት ሰዎች ሬሳቸው ቤተሰብ አንስቶ እንዳይቀብር ሬሳቸውንም ጭምር ኢሰብአዊ በሆነ መልክ ላይ በሬሳም ላይ ተጫውቷል የሚለው ከአካባቢው ወታደሮቹ እስከሄዱ ድረስ ሬሳው እዛ እንዲቆይ ተደርጓል የሚለው ኢሰብአዊ የሆነ አባባል መሆኑን እነሱ ኢሰብአዊ ብሎታል። ቀላል ነገር አይደለም። አምነስቲ ኢንተርናሽናል የሰጠው ያወጣው ኢንፎ እንትኖቹ ኮር የሆኑትን ነጥቦቹን አንስተን ብናይ ቀላል እንትን አይደለም። ይሄ በጣም ጥሩ ነው። አምነስቲ ኢንተርናሽናል ነው ያወጣው። ዩኤስ አምነስቲ በየእንትኑ ላይ ያሉት አይደለም። ይሄ አምነስቲ ኢንተርናሽናል ሎንዶን ያለው ነው እና ትልቅ እንትን ነው። ጥሩ እንትን አለው፣ መሰረት አለው። ለራሱ ለነአቢኳል ሪፖርቱን ይሄ ኮንፊደንስ ነው እና ልኳል። እንግዲህ ወዴት ይሄዳል? ባለቤቶቹ ናቸው ከዚህ በኋላ ያለው። የዚህ ባለቤት እኛንን እንትን የምናደርገው ይሄ ብቻ አይደለም። ሰሞኑን የዚህ የመንግስት ተቀጣሪ ዳንኤል በቀለም በኩል ላይ የወጣው ሪፖርት ቀላል አይደለም። ይሄ ሁሉም ቦታ ላይ እየወጡ ያሉት የዚህ የአብይ አገዛዝ የአብይ ኢሰብአዊ አገዛዞችን የሚያጋልጡ ማጋለጥ ብቻ ሳይሆን ወንጀለኛ መሆኑን የሚያሳዩ ብዙ እንትኖች ወጥተዋል። ይሄ ለምናደርገው ትግል አጋዥ ነው። በመስመር ላይ ሆኖ የህይወት መስዋዕት እየከፈሉ ላሉትም ይሄ ሞራል ነው ለኢትዮጵያ። ምክንያቱም እነዚህ ሰዎች እንዳያመልጡ የትም እንዳይገቡ ወንጀለኞች ናቸው። እንደ ናዚ ሰራዊት እንደ ናዚ እኔ ብዙ ጊዜ ከምላቸው ነገሮች አንዱ ይሄ አገዛዙ የሚባለው ነገር አይደለም። እኔ በጣም የሚያሳዝንና አደገኛ ሁኔታ ላይ የሚወድ ሎሌው ነው። ይሄ ጀሌው ወታደር ነኝ፣ ኮማንዶ ነኝ፣ ምናምን ነኝ፣ አዛዥ ነኝ፣ መከላከያ ምናምን ብሎ ምንም በማያውቀው እንደ እንስሳ የሚጎተት ጀሌው ነው። ሰውን እየገደለ በኋላ በራሱ ላይ ምን እንደሚመጣ ያላወቀ በራሱ ህይወት ላይ ምን ይመጣል? ይሄ ወገንን አገርን ገሎ የት ለመኖር ነው? ወዴት ሊሄድ? እነሱ ሊሸፍቱ ይችላሉ እስኪያዙ ድረስ። ይሄ ግን መሸፈቻም የለው መሄጃም የሌለው አካል ነው። ስለዚህ በጣም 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 በሚያሳዝን ሁኔታ አፋኝ ኃይሉ ብሎ የጠራቸው የኦሮሞ ወጣቶች ህዝብን እያስጨነቁ ያሉት ህዝብን እየገደሉ እነሱ ወደ በኋላ ወዴት ነው የሚሄዱት? ምን ውስጥ ነው የሚገቡ? የኋላ እንትናቸውን አላወቁም። በዚህ አይነት ሁኔታ ላይ ነገሩ ይቀጥላል ብሎ አስቦ ከሆነ በእውነቱ ሰው አይደሉም ሰው
ከፍተኛ ሳይሆን የሚያስቡት ከእንስሳ ባነሰ ሁኔታ ነው። የኢትዮጵያ ሁኔታ ከሆነ በቅርቡ ያበቃል በርግጠኝነት የሚሆን ነገር እየታየ ነው ያለው። ይሄን ለማየት ፈልጋለሁ አብታሙ። ከልባ መሰግደው ዶክተር ሹአፈራው እንግዲህ አምነስቲ በአማራ ክልል ብቻ ሳይሆን በሌሎች ሀገሪቱ አካባቢዎችም በኦሮሚያም ጨምሮ ያሉ ጉዳዮችን የመራዊን ጭፍጨፋ መሰረት አድርጎም ሪፖርቱ እንግዲህ ክትትል እያደረገ መሆኑን የተቀሰበት ሂደት አለ። ቀደም ሲል ባለፈው ሳምንት እኛም በስፋት ሄደንበታል። በተደጋጋሚ እንግዲህ አብይ አህመድ ስልጣን ላይ ከወጣ ማግስት ጀምሮ በአደባባይ ላይ የሚናገራቸው ነገር ብቻ ሳይሆን በተለያየ መንገድ ማነት ተኮር ሲፈጽማቸው የነበሩ ጭፍጨፋዎች በኦሮሚያ ክልል ይቃወሙኛል ያላቸውን አባገዳዎችን ሳይቀር እንግዲህ የጨፈጨፈበት ሂደትና በጊዜው ኦነግ ነው የገደለው ብሎ መግለጫ በማውጣት እነዛን አባገዳዎች ግን የተገደሉት በአገዛዙ የኦሮሚያ ክልል ልዩ ኃይሎች ከበላይ አካላት በተሰጠ ትዕዛዝ የተፈጸመ መሆኑን ጭምር ሰሞኑን ሮይተርስ ባወጣው ዝርዝር የምርመራ ሪፖርት ውስጥ የገለጸበት ሁኔታ አለ። በአብይ አህመድ የሚመራ እንግዲህ ኮሚቴ ህገ ወጥ የሆነ ሚስጥራዊ ቡድን አቋቁሟል። እንግዲህ ይሄ ቡድን ኮሬ ነገኛ ወይም የደነት ኮሚቴ ብለው ያዋቀሩት ነው። በዚህ ሪፖርት ውስጥ እንግዲህ ኮሚቴው አባል የነበሩ ሰው ሳይቀር አብይ አህመድ ጋር ከዚህ ቀደም ቀርበው ፊቴ የሚቆም ሁሉ በቢላዋ አቆራርጣሉ ብሎ እስከመናገር የደረሰ እጅግ ነውረኛና ጨካኝ ሰው መሆኑን ጭምር የተናገሩ ሰው በዚህ ሪፖርት ጭምር በስም ተጠቅሰዋል። እንግዲህ አብይ አህመድ፣ ሽመልስ አብዲሳ፣ ፍቃዱ ተሰማ ቀደም ሲል እንግዲህ ደረጃ በደረጃ ስንጠቅሳቸው የነበሩ ኦሮሚያ ክልል ውስጥ ሲፈጸሙ የነበሩ ማነት ተኮር ጥቃቶች፣ ህገወጥ ግድያዎች፣ ከዳር እስከ ዳር ያለው ግድያ ሁሉ ይሄ ቡድን የሚፈጸሙ ባይሆንም ነገር ግን በህግና ስርዓት ሽፋን አድርጎ ከፍተኛ ስልጣንን ሽፋን አድርጎ የራሱን ገዳይ ቡድን አደራጅቶ በዚህ ደረጃ በመላው ሀገሪቱ ለሚፈጸሙ ድርጊቶች እንደ አንድ ማሳያ ተደርጎ የሚቆጠር አይደለም ወይ? እነዚህ ተከታታይ ሪፖርቶች እየወጡ ከዚህ በኋላ አብይ አህመድ አደባባይ ላይ ወጥቶ የሰላም ጠበቃ ነኝ፣ በሰላም ችግር ንፍታ፣ አገራዊ ምክክር አለ፣ አገራዊ ምክክር ኮሚሽን ጠብቁኝ፣ እስከሚቀጥለው ምርጫ ታገሱኝ የማለት ሞራል አለው ወይ? የኢትዮጵያ ህዝብ የጋራ ስንፍና ካልሆነ በስተቀር እንዲህ አይነት ጨካኝና ነውረኛ ቡድን ከጠቅላይ ሚኒስትርነት ጀምሮ ስልጣን ላይ ተቀምጦ ንጹሃንን እያስጨፈጨፈ አገሪቱን የደም ጎርፍ እያደረገ ስልጣን ላይ የሚቀጥልበት እድል አለ ወይ? እንዳልከው ሀብሽ ምንድን ነው የሆነው? ኮሬ ነገኛ የሮይተርስ ሪፖርት ሰምቻለሁ፣ አይቻለሁ። በጣም ሰፊ ነው፣ ጥልቅ ምርምር ነው ያደረጉት ሁለቱም። እኔ ከነ ማስረጃ ነው ያቀረቡት እንዴት እንደ ምርምር እንዳደረጉት። ያንንም ማስረጃ እያጣቀሱ ነው፣ ቦታ እያጣቀሱ ነው። እንደ ውጪ ዘጋቢ ሆኖ አይደለም፣ እዛ ውስጥ ካል እንዳሉት መርማሪ አድርጎ ነው የምርመራ ሪፖርት ነው ያቀረቡት። በጣም የሚገርም ነው። ኮሬ ነገኛ ማለት አሸባሪ ነው። ባለፈውም በጽሁፋችንም አቢ አህመድ አሸባሪ ነው፣ ኦሮሙማ አሸባሪ ነው በሚል በጽሁፍ ነው፣ በቃል ብቻ ሳይሆን እንዳይረሳ ታሪካዊ ጽሁፍ ነው ያደረግነው። ከዛ በፊትም አቢ አሸባሪ ነው እያለን እንጽፍ ነበር እና እሱም ራሱ ድሮ ገና በጅምሩ ላይ አሸባሪዎችን ብሎ ራሱም ያመነበት ጉዳይ ነው። አቢ አህመድ አሸባሪ ማቋቋሙን አሸባሪ ድርጅት ማቋቋሙን እነሆ ኮሬ ነገኛ በቂ ማስረጃ ነው፣ በቂ ማስረጃ ነው። ከዚህ በኋላ ኮሬ ነገኛና መሪዎቹ እንደ አልቃይዳ እንደ አልሻባብ ተፈልጎ የሚመቱበት ተፈልገው በህግ እየተፈለጉ የሚመቱበት መንገድ መገኘቱ ቀላል ነገር አይደለም። ምናልባት ሰሞኑን ዩኤስ ዲፓርትመንትም ይህንን መግለጫ እንደሚያወጣ ዩኤን ሁማን ራይትም ይህንን በተመለከተ መግለጫ እንደሚያወጣ አንዳንድ ፍንጮች እየታዩ ነው። ያ ማለት ምን ማለት ነው? ኢንተርናሽናል ኮሚኒቲ በኢትዮጵያ ጉዳይ ላይ ምን ያህል ጥልቀት ምርምር እንዳደረጉ እና ምን ያህል የነ አብይን ሰንከላ አስተሳሰብ እንደተገነዘቡ በህዝብ ላይ እየደረሰ ያለው መከራ ለማዳን የሚያደርጉት ጥረት መሆኑን ማሳያ ነው ብዬ አስባለሁ። ይሄ ይቀጥላል። እኛ እንዲህ አይነት ሰው በሀገር ስልጣን ላይ ቀርቶ በአካባቢ ላይ መቀመጥ መኖር የለበትም የሚል ጽኑ እምነት አለን። እንደዚህ ዝም ብሎ ይሄ ደካማ ትግል አይደለም። ሰዎች ህይወታቸውን ለመስጠት ሲገቡ፣ እኛ ደግሞ ያለን ፖቴንሽል በሙሉ መጠቀም አለብን። በሙሉ ባለው ኃይል ዲፕሎማሲ ስራ፣ የዚህ የህግ ስራዎችን መሰራት
መስራት አለባቸው ብለን ወስነን ነው የገበነውና እናብ የትኛው መስመር ላይ ከዚህ በኋላ ማምለጫ መንገድ የላቸው በርግጠኝነት አሜሪካኖቹ ከአሁን በኋላ አንዳንድ ፍንጮች ቅድም እንዳልኩ የታዩ ነው ያሉት እየወጡ ነው ያሉት ከነሱ አከባቢ አብይ እንደማይቀጥል ምክንያቱም እንደ ጋዳፊ መሆኑ የማይ እንደ ጋዳፊ የኢትዮጵያ ባውን እዚህ ላይ አብይን እንደ ጋዳፊ ለማድረግ መዘጋጀቱ ላይ ነው ይሄ አምልጬ ሌላ ሀገር ሄጄ ምናምን የሚባል ነገር የለም እንደ ጋዳፊ ነው መሆን ያለበት አብይን እንደ ጋዳፊ ዘው ይዘው አብይና አብይ መሳዮች በገደሉት በህዝብ ፊት ህዝባዊ ፍርድ ማቅረብ መቻል አለበት ህዝባዊ ፍርድና ፍትህ ይለያያል ስለዚህ ወደ ህዝባዊ ፍርድ ለማቅረብ ማህበረሰቡ በሙሉ ልብ በሙሉ ሁኔታ መነቃነቅ መነሳት አለበት የኢትዮጵያ ህዝብ አሁን መነቃነቅ አለበት ፍርሃት ፈጽሞ እነሱ ስለሚያስፈራሩ ፍርሃትን ለብሶ መቀመጥ ፍርሃትን ፈጽሞ ማስወገድ አለበት እነዚህ እኮ ገዳዮች ናቸው ሌባ እኮ ፈሪ ነው ሌባ ቆሞ መናገር አይችልም የሰረቀ ሌባ በማን ቆሞ ነው የሚናገረው ምን ጉልበት አለው እነዚህ እኮ ልክ እንደዚህ ናቸው ሌቦች ናቸው ገዳይ ቆሞ መናገር አይችልም የኦሮሞ ህዝብ ብዙ ጊዜ ስንል ነበረ ትዝ ይል እንደሆነ ታስታውሱ እንደሆነ አድማጭም እንደሚያውቀው ብዙ ጊዜ ስለ ኦሮሞ ህዝብ አንስተናል በኦሮሞ ህዝብ ላይ የሚደርሰው ግፍ አንስተናል በኦሮሞ ህዝብ ላይ እያደረሱ ያሉትን ጸጥ ለጥ ለማድረግ ኦሮሞን በአንድ እጅ አማራን በሌላ መንገድ እንደዚህ እያደረጉ እያዋከፉ እየገደሉ መኖሩን ድሮም ስንጮህ ነበር ዛሬ የኦሮሞ ህዝብ ይህንን ሪፖርት ይህንን ሁኔታ አውቆ ዝም ብሎ የሚቀመጥ ከሆነ ምን ይሆናል እንላለን ምንድን ነው የሚያሰኝ የኦሮሞ ምሁራንስ ቢሆን ምን እየሆነ ነው ያለ ማንን ነው ይጠብቆ የሚኖሩት ማንን ነው ለማን ነው የሚኖረው የኦሮሞ ህዝብ በኦሮሞ ህዝብ በስሙ እኮ መነገድ ሌላ ነገር ነው በስሙ እኮ መግደል በስሙ አገር መግደል መነገድ ሌላ ነገር ነው ነገር ግን በስሙ አገርና ህዝብን እየገደለ ነው ያለ እየፈጀ ነው ያለ ኦሮሞ ህዝብ ገዳይ ነው እንዲባል ኦሮሞ ህዝብ ክፉ ነው ነፍሰ ገዳይ ነው ህዝብ እንዲባል እያደረጉ ነው ያለ ስለዚህ የኦሮሞ ህዝብ መቼ ነው የሚጠብቀው መቼ ነው የሚተንምመው መቼ ነው እናንተ ብሎ ሪጀክት ማድረግ ይችላል በግልጽ ወጥቶ ኦሮሞ ህዝብ ይህን እንጠብቃለን አሁንም ህዝብን እንጠብቃለን እናከብራለን ህዝብን የኦሮሞ ህዝብ ትልቅ ህዝብ ነው የኦሮሞ ህዝብ ይህንን ጉድ ማውጣት መቻል አለበት የሞቱ ወንድሞቹ ልጆቹ ምስ የእህቶቹ እናቶቹን የኦሮሞ ህዝብ ወጥቶ የነዚህን ደም መበቀል መቻል አለበት ይሄ እንዲህ ሲሆን እግዚአብሔር ይረዳል ስለዚህ ዛሬ ዋጋ እየከፈሉ ያሉት የአማራ ልጆች ዛሬ የአማራ ህዝብ ዋጋ እየከፈለ ያለው የአማራ ህዝብ ምንድን ነው ለአማራ ህዝብ የኦሮሞ ህዝብ ሊያደርግ ያለው ነገር አንዳንድ ቦታ ላይ ጽንፈኞቹ የኦሮሞ ነፍሰ ገዳዮች የሚናገሩት ሸዋን አልፎ መጥቶ 4 ኪሎ አይዝ እያሉ ምን ማለት ነው ያ ማለት የኦሮሞ ህዝብ እያለቀ አይደለም ሸዋ ያለው ኦሮሞ እየተጨፈጨፈ አይደለም ስለዚህ የኦሮሞ ህዝብ ትልቅ ኃላፊነት አለበት ይህንን ነፍሰ ገዳዮችን እነዚህን ለህዝባዊ ፍርድ ይዞ ለማቅረብ የራሱ የሆነ ኃላፊነት አለ ይህንን ማድረግ መቻል አለበት እና ቁርጠኛና ፍርሃትን ያስወገደ ሁሉም ህዝብ ባለበት ቦታ በጋራ ተነስተው መተመም አለበት እንደ ንብ መተመም አለበት የሚል መልእክት አለኝ ሀብታሙ ከልብ አመሰግናለሁ እንግዲህ ኮሬን የገኛ በኦሮሚያ ክልል ውስጥ ያለውን እንቅስቃሴ በተመለከተ ምንም እንኳን ሮይተርስ የምርመራ ሪፖርት ያቀርብ እንጂ በኦሮሚያ ክልል ውስጥ የሚደረጉ ህገወጥ ግድያዎች አፈናዎች አስገድዶ መሰወሮች ሌላው ቀርቶ እየተደራደሩ ገንዘብ የመቀበል ነገር ከዚህ ቡድን ጋር የሚያያዙ ማነት ተኮር ጥቃቶች ሁሉ በዚህ ቡድን ጭምር የሚፈጸሙ መሆናቸውን ያጋልጥ እንጂ ዞሮ ዞሮ ማዕከላዊ መንግስቱን የፌዴራል መንግስት የሚባለውን የመከላከያ አዛዥ እነሱ ናቸው የአገሪቱ ደህንነት አዛዥ እነሱ ናቸው ከዚህ ቀደም ሽመልስ አብዲሳ በአደባባይ አባይን ተሻግረን ምን እንደሰራን ታውቃላችሁ ማለት ሰኔ 15 ግድያ ማግስት የተናገረበት ሂደት አለ አማራ ክልል ያለው ሁኔታ እንግዲህ ጋሬ ጀነራል አሳምነው ጽጌ ከመሞታቸው አንድ ቀን በፊት ያድርጊት ሰኔ 15 ድርጊቱ በተፈጸመ ዕለት በጊዜው እንግዲህ ለፎርቹን ጋዜጣ አዘጋጅ ለነበረችው ፋሲካ ታደሰ በስልክ እንዳረጋገጡት ምናልባት ድርጊቱ እናጣራለን መርምረን ነገ ጠዋት መግለጫ እንሰጣለን ነገር ግን የፌደራል መንግስቱ ክልሉን ለመቆጣጠር ፍላጎት ያለው ነው የሚል ነውና ይሄ ገዳይ ቡድን አሁን በኦሮሚያ ክልል ያለው ሁኔታ በተመለከተ ሮይተርስ ያወጣ እንጂ በሌሎችም ክልሎች አካባቢዎች እኮ በርካታ ግድያዎች በርካታ አፈናዎች የተፈጸሙ ነው አዲስ አበባን ጨምሮ ሰኔ 15ቱ ግድያ አለ ከዛ በኋላ እናጫሉ ሌሎችም ግድያዎች አሉ ይሄ ቡድን በአጠቃላይ በአገሪቱ ውስጥ ንጹሃንን እየጨፈጨፈ አብይ አህመድ እኮ ተናግሯል ፓርላማ እኮ ተቀምጦ ነው የተናገረው መፈንቅለ መንግስት ወታደሮች ሊያደርጉብኝ ነው ባለው ድራማ ማግስት እኮ የእኛን ስልጣን መመኘት 93000 ንጹሃን እንጨፈጭፋለን ብሎ የተናገረ ስለሆነ ለስልጣን ያሰጋኛል ያለውን የትኛውም አካባቢ በአንድ በኩል
በኩል በፌደራል መንግስት መከላከያ ሚል ስም በተለጠፈላቸው ፌደራል ፖሊስ ስም በተለጠፈላቸው የደነት መዋቅር ተብሎ በተጠለጠፈላቸው ውስጥ የዚህ በዚህ ቡድን እየታዘዙ ጨምር የሚፈጽሙት ተግባር መሆኑ ተደጋግሞ ሲገለጽ የነበረበት እንቅስቃሴ አለና ለራሱ ለኦሮሞ ህዝብም እኮ የተለየ ሐሳብና የተለየ ምርጫ እንዳይኖረው ለማድረግ እየተወሰደ ያለ የከፍተኛ የሽብር ተግባር አካል ነው። እንግዲህ በኦሮሚያ ክልል ውስጥ ማነት ተቆርጭፍጨፋዎች ሁሉ እነሱ ያልቅሱኛ ሶፍት እና ቀብላለን ያለው ሽመልስ አብዲሳ በዚህ ኮሚቴ ውስጥ ያለው ሚና ተደጋግሞ ሲገለጽ የነበረበት አለ። ይሄ በርካታ ማስረጃዎች ያሉበት ሂደት አለና ከዚህ ውስጥ ወጥቶ ለውጡን ተግባራዊ ለማድረግ አሁን ሽዋን አልፋቹ 4 ኪሎ አትገቡም ትገባላችሁ እስቲ ማን ቆሞ እንደሚጠብቅ ወደፊት የሚታይ ይሆናል። የአገዛዙ ፋሺስት ጦር እንግዲህ የተበተነ የተመታ ያለበት ነው። ያለ ሌላ ኃይላቸውን ዛሬም ህዝብ ላይ በአራቱ ማቅጣጫ አማራ አካባቢ አሰማርተዋል። በተለይ ጎጃም እና ሽዋ ላይ በከፍተኛ ደረጃ የታጠቀ ኮማንዶ አልቀረ ድሮን አልቀረ ከባድ መሳሪያ አልቀረ አሰልፈዋል። የመጨረሻ ደረጃ ላይ ደርሰዋል። እንግዲህ የጦር መበተን ሲጀምር ምን እንደሚመጣ ወደፊት የምናየው ነገር ነው። ከዛ መለስ ግን በሌሎች አካባቢዎች ለሚፈጸም ስግድያ ይሄ የሮይተርስ ሪፖርት ትልቅ ማሳያ አይደለም ወይ? አብይና ጓደኞቹ ከዚህ ተጠያቂነት ሊያድንም ይችላል ወይ? በሌሎች አካባቢ የሚፈጸሙ ወንጀሎችም በመንግስት ስም በመከላከያ ስም በፌደራል ፖሊስ ስም በደህንነት ስም ይያሉ ተመሳሳይ ተግባር አይደለም ወይ የሚፈጽሙት? ትክክል ነው። ማንንም እነሱ ማምለጥ እንደማይችሉ አንድ በህግ ቋንቋ ልንገርህና ምንድነው እ በማስረጃ ተደግፎ የቀረበ ሪፖርት ስለሆነ በሁለቱ ምርመራ ነው ያደረጉ። አሁን ጀስት ነው ያለው። ጀስት በማኔጅ ነው በህግ ነው ያለው። ውሳኔ መስጠት ፖለቲካል ውሳኔ መስጠት ያለው በህዝብ እጅ ነው። ህዝቡ ሁሉ ጊዜ ህዝብ የበላይ ነው። ህዝብ አብሮ ከቆመ ብዙ በብዙ ዓለም ላይ ያየነው ነው። እነ ሙባረክን ከስልጣን ያወረደው በጣህር አደባባይ ላይ ምን እንዳደረገ ይታቆ ነው። የተለያየ አገሮች መጥቻላ። ስለዚህ ህዝብ እንደ ስሪላንካ አይነት ህዝብ አንድ ጊዜ ከወጣ ጨርሶ እንደዚህ አይነቶችን ጨካኞችን ጎትቶ አውጥቶ ለፍርድ የሚያቀርብበት ስልጣን ያለው ህዝብ ነው። ዛሬ እሱ መካለሁ በአፍሪካ በዓለም ላይ ከኛ ጦር ሌላ የለም ያሉ የነሱ ኮማንዶና የነሱ አየር ወለድን እያየን እንሄዳለን። ምን ያህል ጊዜ እንደሚቆዩና ምን ያህል እንደሚቀጥ እናያለን። ስለዚህ ከዚህ በኋላ ብሎ ህይወታቸውን ሰጥተው እየታገሉ ያሉ አማራ ፋን የአማራ አባቱ የአማራ ሴቶች ሁሉም መኖር የመኖርና ያለመኖር ውስጥ ገብቷል። ይሄ አንዱ ነው። ሌላው አሁን እንዳልነው የዲፕሎማሲ ጥቶች በየቦታው እየፈነጠቁ ነው ያሉት። ኢንተርናሽናል ኮሚኒቲ በኢትዮጵያ ጉዳይ ላይ ያገባል። እኛ ሁላችንም ውጭ ሀገር ያለን ሰዎች አብዛኛው ወዴት እንደሚሄድ ምን እንደሚደረግ ትግሉን ተቀላቅለናል። አሉ የማይረቡ ሰዎች አሉ ዲያስፖራ። ምንድነው እዚህ ጋር ልነግርህ የሚገባው ከሆኑ ኢትዮጵያ ውስጥ ከመጡ ሰዎች ጋር እየተነጋገረን ሰሞኑ ነበር ስለ ኢትዮጵያ ሁኔታ። አንደኛውም አብይ አህመድ እንዲህ እንዲሆን ያደረጋችሁ እናንተ ናችሁ፣ ዲያስፖራ ናችሁ፣ ውጭ ሀገር ኗሪ ኢትዮጵያውያን ናችሁ፣ አሁንም እናንተ ናችሁ። ይሄን ነገር መቁረጥና ማቆም የምችሉት መመለስ የምችሉት እናንተ ናችሁ። በአንድ ልብ አልቆማችሁም የሚል መልእክት ሰምቻል። እውነት ነው። አሁንም ዲያስፖራ ሙሉ አይደለም፣ ሀብታሙ ሙሉ አይደለም፣ በሙሉ ልብ አይደለም። የሚሸጥ በትንሽ ነገር የሚለወጥ አሁና ኑና መሬት ሰጣሉ አዲስ አበባ ቢሉ ግር ብሎ የሚሄድ አለ። የኢትዮጵያ አየር መንገድ አትጠቀሙ፣ ገንዘብ በሌላ መንገድ የምትልኩበት መንገድ ፈልጋችሁ በሌላ ላኩ፣ ወደ ኢትዮጵያ ገንዘባችሁን አትላኩ ተብሎ ብዙ ጊዜ በተለያየ ቦታ ላይ አድቮኬሲ ሁሉም አድርጓል። እኔ እኛም አድርገናል። ገንዘብ እንዳትልኩ በኢትዮጵያ አየር መንገድ አትጠቀሙ፣ በቃ ምንም አስፈላጊ አይደለም፣ እስቲ ለተወሰነ ጊዜ የኢትዮጵያን አየር መንገድ አቁሙ ብለን ሁላችንም አድቮኬሲ አድርገናል። ነገር ግን እምቢ ብሎ የሚያደርገው አለ። ዲያስፖራው በጣም ችግር አለ። ዲያስፖራ ምንድነው? ዲያስፖራ እዚህ የመጣው ግማሹ ቀጣፊ ነው፣ ግማሹ እንዴት ነው ባህሪያቸው? የብዙዎቹን ባህሪ ብናይ አገር ያጠፉ ናቸው። የማያውቁትን እናውቃለን የሚሉ ናቸው። እንዴት አይነት ምቀኞች፣ እንዴት አይነት አገር የሚመቀኙ ሰዎች ያሉበት ዲያስፖራ በቃ ምንድን
ነው ዲያስፖራ ለምንድን ነው አገሩ ሲወድቅ እንደዚህ ሲሆን ዝም የሚበንደው ዝም ማለትም እኮ ሌላ ነገር ነው ለምንድን ነው ሰፖርት የሚያደርገው ምንድን ነው ችግሩ የዲያስፖራ ዲያስፖራ ምን ዋጋ እየከፈለ ነው ባሁን ሰዓት ባለፈው እነ ብራኑ ነጋ ላይ ያደረጉትን አይነት ግል ያደረገ ነው ያለው ብዙዎቹ እኮ ምንድን ነው ጥቅማጥቅም የሚገኝበት የፈለገ ነገር ቢመጣ በዚህ ማለት ላይ መሬት እንሰጣለን ብሎ ግር ብሎ እንደሚሄዱ አትጠራጥሩ ይሄ በጣም የሚያስፈራ ነው ዲያስፖራ ምንድን ነው የተለከፈው ይሄ ዲያስፖራ ላይ ያለው ችግር ሁሉም አንድ አይደለም ይሄ ነው በዲያስፖራ በኩል ያለው እነዚህ አይነቶቹ በአገር ላይ ህዝብ ላይ አገር ላይ ህፃናት ሴቶች አረጋውያንን እየገደለ ያለው አገር እየገደለ ምን አረጋውያን ይላል አገር እየገደለ ያለው አገር እየገደለ በህግ ስም አገር እየገደለ ያለው እነዚህን ተሸክሞ መኖር ምን ይመስላል ምን ይባላል ስለዚህ ይሄ በጣም የጊዜ ጉዳይ ጊዜ ይወስዳል ይሄ የነዚህ አይነት ሰዎች ይሄን ማድረግ ጊዜ ይወስዳል እንጂ ከተጠያቂነት ከፍርድ ናቢ አመል አ እንደው ምንድነው በለኝና ይሄ አሁን ቤተ መንግስት ሰራሉ የምለው አይኑ እያየ እያማራት ይቀራታል ሌሎች አዋሽ አርባ ወይ እሱ ይሄዳል የሱ ግሩፕ ይሄዳል አይቀርለት እርግጠኛ ነኝ አዋሽ አርባ እሱም እንደሚቀም ከዛ በኋላ አለፍ እንደሚቀርብ አው በእጅ ከተያዘ ያለበለዚያ ግን የጋዳፊ ጣ ይደርሷል የጋዳፊ ጣ ነው ማድረስ ያለብን ይሄን ነው ማድረግ ያለብን ለዚህ ነው መታገል ያለብን ለዚህ ነው ስለዚህ ወንጀለኞች ናቸው በአጠቃላይ አገልግሎታዮች ናቸው በአጠቃላይ ኮሬ ናገኛ በቂ ማስረጃ ነው ከበቂ በላይ ማስረጃ ነው ኮሬ ናገኛ ነው እኛ ቀደም ብለናል በጽሁፍ ቅድም እንደነገርኩት ያው በፈረንጃፍ ስለተነገረ ካልሆነ ደረጃ እኮ ራሱ የገዢው ኦሮሞ ብልጽግና ፓርቲ ወክለው ምክር ቤት የገቡት አቶ አንጋሳ ኢብራሂም በግልጽ ተናግረዋል ሽመልስ አብዲሳ ፍቃዱ ተሰማ አንተ ደግሞ እነሱን ማታስር ከሆነ ራስህም አንተዋዘናቸው የሚፈጽመው በሚል አብይን ተጠያቂ ላለማድረግ ነገር ግን እነሱ በወንጀሉ እነሱ አቀደው የሚያስፈጽሙት መሆኑን ለመናገር ሞክረዋል ዞሮ በጊዜውም የተነገረበት ሂደት አለ ደረጃ በደረጃ የሚወጡት መረጃዎች ወደዛ ናቸው ምናልባት አሁን በተከታታይ እየወጡ ያሉ መረጃዎች ከመራዊ ጭፍጨፋ ጀምሮ የተባበሩት መንግስታት የሰብአዊ መብት ኮሚሽንም የሮይተርስ ሪፖርትም አሁን ደግሞ አምነስቲ ኢንተርናሽናልም እንደዚህ አይነት ሪፖርቶች በሚከታተሉ ጊዜ በተለይ ምዕራባውያን አገዛዙ ላይ ተስፋ ሲቆርጡና ይሄ ስርዓት ከራሱ ከኢትዮጵያ አልፎ እንግዲህ በአካባቢ ሀገራት ውስጥ እየፈጠረ ያለው ስጋት አለ ያው አብይና ጓደኞቹ በቅጀት አገሪቱን በጦርነት ያተራመሱ ደግሞ ሌላ ጦርነት ለመፈልፈልና ሬቻን ቀይ ባህር ላይ እናሳካለን ብለዋል እንግዲህ ያን ተከትሎ እየሄዱበት ያለው እብደት ጎዳና አለ እሱ ሁሉ ደግሞ በአገር ስም በአገር ሉዓላዊነት ስም እንዲደገፍ የፈለጉበት እብደት አለመሳካቱን ተከትሎ ዛሬም የበቀል እርምጃ ለመውሰድ ከፍተኛ ዛቻ ውስጥ ነበር በቅርቡ አንስተነዋል ከአማራ አካባቢ መጡ የተባሉ የዞን ካድሬዎችን በሰበሰበበት ወቅት ብዙዎቹ ተቆራርጠው የቀሩ ቢሆንም ነገር ግን ውይይት ውስጥ የነበሩ ሰዎች እንደተናገሩት አማራን የበለጠ ለመጨፍጨፍ ዛቻ አለ ከዛም በኋላ ከኦሮሚያ ክልል ከመጡ ሰዎች ጋር በተደረገ ውይይት እንዲሁ ተመሳሳይ ነገር ራሱን ጻድቅ አድርጎ ለመንቀሳቀስ የሚያደርግበት ሂደት አለና በተለይ የውጭ ያለው መጓተት የሚገባንን ያህል አለመስራት ደግሞ በግልጽ የሚታይበት ሁኔታ አለ ከዚህ ቀደም የተሳኩ እንኳን ተብለው የሚታዩ ለህዝብ ድምጽ የሚሆኑ የነበሩ ጠንከር ያሉ የተቃውሞ ሰልፎችን እንኳን ማድረግ የማይቻልበት ደረጃ እየመጣ ነው እርስ በርስ መጓተቱ በግልጽ ችግር እየፈጠረ የመጣበት ሂደት አለና እኛስ የሚገባንን ሰርተናል ወይ ለውጥ መፈለግ ብቻ ሳይሆን ሁሉም እንግዲህ የትግራይ ተወካይ ነኝ የሚለው የኦሮሞ ተወካይ ነኝ የሚለው በተለያየ አማራ ደረጃጀቶች ውስጥ ያለው ከደቡብ አካባቢ እንደዚሁ ሁሉም በየበኩሉ ለውጥ እንደሚፈልግ በአንድም ሆነ በሌላ መንገድ ሲናገር የሚሰማበት ሂደት አለ ከዛ አልፎ መተባበር ሌላው ቀርቶ አንድ ሆኖ ድምጽ ማሰማት ያልተቻለበት ሂደት አለና እነዚህ ሁሉ ሪፖርቶች እነዚህ ሁሉ ደጋፊ ማስረጃዎች ይወጡ ያው በእነሱ ቋንቋ ተጽፈው በእነሱ በጎ ፈቃድ የሚወጡ ናቸው እንጂ ከዚህ ቀደም እንዲህ አይነት ተመሳሳይ መረጃ እነዚህ ኃይሎች እነዚህ የሚዲያ ተቋማት እነዚህ የሰብአዊ መብት ተሟጋቾች የላቸውም የሚል እምነት የለኝም በተደጋጋሚ ሲወጡ የነበሩ መረጃዎችን አይቶ እንዳላየ ማለፍ ነገር በተደጋጋሚ ሲታይ የነበረ ነገር ነውና አሁን ምናልባት በምዕራባውያን በኩልም 4 ኪሎ ያሉ ሰዎችን በእንደነዚህ ያሉ ተቋሞች አማካኝነት ልካቸውን መንገር እየጀመሩ አይደለም ወይ እኛ በዚህ ጊዜ ተባብረን በጋራ መቆም እንችልበት እድል ሊኖር ሲገባ ያ ይሆን አይደለምና ከዚህ ችግር እንዴት መውጣት እንችላለን ልክ ነው ትክክል ነው እሱ ላይ ነው በተለይ ውጪ ያለው እንደጋግመን ሁሉ ጊዜ እናነሳለን አንድ ያቂቋና እንኳን እንትን በመንልበት ጊዜ የውጪውን ትውልደ ኢትዮጵያውያንን ሳናነሳ አርፈን አናቅም ኢትዮጵያዊ ትውልደ ኢትዮጵያዊ ብቅ ብሎ ብልጭ ብሎ ድርግም ብልጭ ብሎ ድርግም ይላል ግማሹ በሌላ መንገድ ላይ ሾልኮ ሄዶ
አንድ ኮንዶሚኒየም ሰጥቻለሁ ስለው ትቶ ይመጣል ማን ነው ይሄንን ማስተገ ምንም እንኳን የማያውቁ ሰዎች እኔ ይሄንን ነገር አረጋለሁ ያሉ ያጭበረበሩ ከዚ ይሄዱ ኮንዶሚኒየምና መሬት የቤት መስሪያ መሬት እንሰጣለን ብለው በፈለክበት እሱን ተቀብለው ወደ ኋላ ተመልሰው ይመጣሉ ምንድነው ይሄ የሚያሳየው ማን ነው እነተኛ ለኢትዮጵያ እና ለህዝቧ የምታገለው ማን ነው የትጋ ነው የምለውን በግልጽ ያሳያል ሁላችንም እኮ ጥቅም ፈላጊዎች ልንሆን እንችላለን ጥቅም እንፈልግ ይሆናል ግን ጥቅም አገር ስኖር አገር ከለለ የሚያገኘው ነገ እኮ ዛሬ የሰጠው መስሎ ይወስድበታል ይሄንን ያቀየውን እንዴ ምንም የሚከለክለው ነገር የለም ታዋቂ ነን ያሉት ሰዎች ትግሉን ድሮ እንመራለን የሚሉ ሰዎች አሉ ዛሬ እነሱ ጥቅማቸው አስቀድመው መኖሪያ ቤት ሌላ ጥቅም አስቀድመዋል ለነሱ ምናቸውም አይደለም ዛሬ በቃ የሚፈልጉት ጎሉ እሱ ነበርና አገር አይደለም ህዝብ አይደለም እነሱ ጥቅም ነበር የሚፈልጉ ከጥቅም ጋር ነበር የሚሄዱ ከመሬት ጋር ነበር ከቤት ጋር ከገንዘብ ጋር ነበር ስለዚህ ያንን አድርገዋል በቃ ስለዚህ ትግል ላይ መገኘት ለነሱ ያንን መነጠቅ ነው ይነጥቃቸዋል በእጃቸው የሰጠው እሱ ነው እሱ ይወስዳል ምን ትላለህ ስለዚህ እሷን ስለሚያውቁ በምንም አይነት አምር ወደ ትግሉ አይመጡ ምናልባት ወደ መጨረሻ አካባቢ ላይ የአጥቢያ አርበኛ እንባለው እንደው አለ ለማለት ሊሉ ይችላሉ ህዝብ ግን ያቃል ህዝብ ያቃል አያምልና በዚህ ጊዜ ለኢትዮጵያ ጋራ ያልቆመ ሁሉ የኢትዮጵያ ጠላት ነው ባንዳ ብቻ አይደለም የኢትዮጵያ ጠላት እንደወጣ ይቀራል አንዱ ይሄ ነው ሌላው ቅድም ካነሳቸው ሌሎች ህዝቦች ውጤት የሚጠብቁ በትግሉ ላይ የተለያየ እንትን የሚሉት ትግሉ ቢመጣ ተስፋ የሚጠብቁት ቢያሸንፉ ተስፋ ያለው ይኖራል ብለው የሚጠብቁት አሉ ነገር ግን ዋጋ የለውም እኔ ብዙ ጊዜ አነሳለሁ የትግራይ ህዝብ ለራሱ ቢያውቅ ይሻላል ለራሱ ህዝብ ያቃል አሁን አመራር ነን የሚሉ ነገታቸው ረዳም አብይን ያቁታል በበለጠ ይሄ አሁን የወጣው ሁኔታዎች ያሳያል አሁንም እነሱን ለመምታት ወደኋላ የሚሰው አይደለም እንደምዘጋጅለት ትግራይ ህዝብ ሊያቅ ይገባል የትግራይ ህዝብ አንድና አንድ ብቻ ነው ለትግራይ ህዝቡን የራሱን ህዝብ ለማኖር ከፈለግ እነሱም በህይወት ለመኖር ከፈለጉ ፈጥኖ ይህን ትግል ተቀላቅሎ አብይን ማስቻል አለባቸው ፈጥኖ ሌላው መነጋገር ይቻላል እዚህ ውጭ ሀገር ያለው ጥቅም ፈላጊ ለጥቅም የሚሮጥ የሚያገኘው ጥቅም እሱ ሰጠ እሱ ነሳ ነው የሚባለው ስለዚህ ነገ ሲደላደል አብይ መልሶ ይወስድባቸዋል መሬት ፍለጋ ይቅርባችሁ ገንዘብ ለመውሰድ ገንዘብ በገንዘብ የሚደለሉ ሰዎች አሉ የውጭ ሀገር ነዋሪ ትግሉ ላይ ሙሉ ተሳታፊ አይደለም አገሩ እያለቀ እየወደመ ህዝብ እየተዋጋ ህዝብ ከቤት እየተጎተተ ንጹሃን እየተገደለ እናቶች እየተገደሉ ቄሶቹ እየተገደሉ ምንድነው እነዚህ እኮ የመነኑ ሰዎች ምንም እንትን ማይሉት ሰሞኑስ በዚህ ሰሞኑ ብቻ አያቁም አይሰሙ ማለት አይቻልም ሙስሊም የለም ክርስቲያን ሁሉንም ነው የሚገሉትና እያለቀ ነው ያለው የዙቃላ በቂ ነው ባለፈው እኮ እንደምታወቀው ሁሉ የአማኔልን የጎጃም አማኔል ቤተክርስቲያን ገዳም ላይ የተደረገው ዛሬ ዙቃላ ላይ የሚደረገው ምንድን ነው እየሆነ ያለው የማን ነው ይሄ ትእዛዝ ይሄ እኮ የአብይ ትእዛዝ ነው ኮሬ ነገኛ አሸባሪ ድርጅት ያቋቋመ ሰው ነው የተቋቋመው ዛሬ ትናንት አይደለም አምና አይደለም 5 አመት ነው ይሄ ከተቋቋመ እና አምባቾን የገደለው ይሄ ነው ምንድነው እሱ ይሄ አይል ነው ይሄ አሸባሪ ነው እኛ ብለን በአሸባሪ ነው አብይ አህመድ ስንል ዝም ብለን ከመሬት ተነስተን አይደለም ዝም ብለን አይደለም ይሄንን በተደጋጋሚ አድማጭ የኢትዮጵያ ህዝብ የሰማ መሰለኝ ስለዚህ ውጪ ያለው ብቻ ለትግሉ መዘጋጀቱ እጅግ አስፈላጊ ነው አገር ውስጥ ያለው አንተ ቅድም ያነሳው ትግራይ ህዝብ ሌላው የደቡቡ የምናምኑ በእውነቱ የትግራይ ህዝብ ሊኖር የሚችለው አብይ አህመድ ይሄ ስርዓት ሲወገድ ብቻ ነው መተዛዘንና መነጋገር የሚመጣው ያኔ ነው መነጋገር ይቻላል ህዝብ ለህዝብ መነጋገር ይቻላል ፖለቲካ ድርጅት ከህዝብ ጋራ ከራሱ ከድርጅት ጋራ መነጋገር ይችላል አብይ ግን ይሄን እድል አይሰጥም አብይ ይሄን እድል አያደርግም በጣም በጥንቃቄ ህዋቶች የሚያቁት ይመስለኛል የአብይን የተረዱ ይመስለኛል ስለዚህ በተፋጠነ ሁኔታ ወደ አማራ ከአማራ ህዝብ ጋራ ከአማራ ፋኖ ጋራ ሊገናኙ በሚችሉት ላይ ተገናኝተው
إن سرعت لما أتفات أوبلو من نساتي نور باتشوال أوبلو مهدا لباتشو من دنو ينيا شكر بلو من نقاقر مشالا لباتشو نقاقرون يجمرو سواتشال نزين سواتش ما قنيت كنزين سواتش غارة تنقاقر وفاتنو ولا تقلو بهدو يشالال بمايرا بها ينينو يانتينو يسوانو يالو إذا تلو واقع يلو واقع يلو هون أقرادين لينين ألنو هلوم زيلين مسلف على البت سلازي تقلون يا دبلوماسي هونيتا يسمري بترونيتا يدينو بترونيتا يدينو ميراباوين بدم بترتوال بدم سلازي إني هون متبقو أمريكانا يوين سمونون ميوتو ريبورت نتبق ألن نقرقن تقلون بتولو أفاتنو بزي ببقى يا أبي أحمد نهيوت ما ساترنو أبي إلى فرد ميكار ببت أوبيديو إلى فرد ميكار ببت إتشير منجد إهنين منجد بطرو ما كانت اللبن يملي من تالي إهنو إيه قالت درقة نتاقل على المارت وشتنو زبتنو كلب مسجنا الدكتور شوافر راو كراتو عند تبالون انجدي مرابيان يتن يوم ماغر كذي بلاي بكي مرجان دالاچو يساتلائت مرجان دميدر ساتچو يتفلسما يالون چفچفا من علاما لما ساكا تابينا قوادنگو چو يسرو لونه باق بابو يقالو عندان دوچو بغمبار قدمتنت يتسلفو بتالا عندان دوچو بزام بزيم يالو زاكا بابي يالون هنیتا يهي هايل سكال درس يراساچو انتقم لما سكبر ميادر قوت مكرال زرو تاسب مايشل قدم سيل دتبالو اشباري هايل 4 كيلو اسقمطو ذا كباب يالون چغر فتالو لايتوبيا زلاقي سلام الناسبالن ميلو ككنفر متطا بالفه بيتنياو مانت دبلوماسي قنقوا بينجر بيتنياو مانت مغليچا يهنن سرات مياسوغد انكسقاسيوچن بغلص مدغفنا نزي سوج تطياقي ميهونو بتن نجر بالاچو چانا مسرت تگباراي مايدركونه ذا غير لاي مفتيل يمتا اندمايچل بغلص يتايهنو انغدي مفتيل لمامطات حزبو يا امارا وطاتوچ يا امارا حزب انغدي كفتنيا تگادلو يدرغي يغنيال بتغراين بكل انغدي ولقايتنا رايا لاي ملسو بغلوبت لمقطاطر كابيي غا يتمساطر يال بودنال يتايو وتادراوي انقسقاسيوچنا ملكتوچ يالو يا اندما واطاوقو ماچيون غزي تاسابي يدرغ انقسقاسي مادرغ نو سمنتون تدرغو الفو الفو مينغرو نغروچ يالو يام هونه غن زورو زورو بتورنت بيفتا چغير يلم كتورنت ود تورنت هيدو تغراي وطاتوچن تلانت فوكرو متتو من اند هونونا انسو انداچوم ساينكو ስልጣናቸው ላይ ቀጠሉበት ሂደታልና የትግራይ ህዝብም ከዚህ በቂ ትምርት እንደሚማር ተስፋ እናደርጋለን ነገር ግን በአጠቃላይ ምራባውያንም የሚገባቸውን ዛገር ላይ ህግና ስርዓት እንዲከበር ተጠያቂነት እንዲኖር እናደርጋለን የሚል አልፎ አልፎ አስተያየቶች አሉና ይሄንን ተግባራዊ የሚያደርግ ጫና ነው ያደረጉ ያሉት እንደ ውይይታችን ማጠቃለያ ይሄን ሰምተን ውይይታችን እናቋጨው አዎ ትግራይ ህወሓት ጉዞ ህወሓት ዛሬ የትግራይ እናቶች ለቅሶ ድንኳን ተክለው የሚያለቅሱት ለቅሶ አልጨረሱ የተወሰነው ሰምቷል በሙሉ አልሰማም ነገር ግን ያው በሙሉ ልጆቻቸው እንደ ሞቱ አውቀዋል ነገር ግን ህወሓት ከዚህ በኋላ ምን ተማረ ምንድነው የወሰደው የምለውን ማየት ተገቢ መስለኛል ህወሓት እርግፍ አድርገው የዚህ የመሬት ጉዳይ የቦታ ይገበኛል ጥያቄ የነሱ ያልሆነ የኔ ነው ብሎ መከራከር ጉንጭ አልፋ ነው በኋላ ያ ሳይሆን በፍቅር የሚደረገው ነገር በጥላቻ አግንተን እንኖራለን ማለት የማይሆን ነገር ይመስለኛል እነሱም ያቁታል ዞሮ ዞሮ ይያወቁ ለምንድን ነው ለማለቅ እንትን ሙሉት ትግራይ ውስጥ ካለው ህዝብ እኮ በበለጠ አዲስ አበባና ማህል ኢትዮጵያ ውስጥ እስከ ሞያሌ እስከ አራርጌ እስከ ወለጋ ድረስ ተበትኖ ያለው የትግራይ ህዝብ ተወላጆች እኮ ቀላል አይደሉም ምን ያ ህዝብ እኮ ወደ ትግራይ ቢሄድ ጎርፍ ነው የሚሆንበት መከራ ነው የሚገጥመው ስለዚህ ቀላል ነገር አይደለም እንደነሱ ሐሳብ እንደዚህም ከሆነ ተሳስተዋል ስለዚህ የትግራይ ህዝብ ሌሎችንም ሴቭ ማድረግ መቻል አለበት ህዋትም የትግራይ ህዝብ ልቦና አግኝተው ከአማራ ህዝብ ጋራ በሰላም መኖር የሚችሉበትን አብሮ ተነጋግሮ ይሄንን የጋራ ጣላት በጋራ መምታት የግድ ይላቸዋል የግድ ይላቸዋል ይሄንን ካላደረጉ በእውነቱ ለነሱ አስቸጋሪ ይመስለኛል አስቸጋሪ ሁኔታ ውስጥ ይወርቃሉ በጣም አስቸጋሪ ሳንዱች ነው የሚሆኑት ጥሩ ነገር አይደለም ወጣም ወረደ ቢያደርጉም ባያደርጉ የአብይ ስርዓት ይመታል ይወድቃል ያኔ ግን ሌላ ነገር ውስጥ መግባቱ ተገቢ አይደለም ኢትዮጵያን ለማዳን የትግራይ ህዝብ የትግራይ የአመራር ባሁን ሰዓት ላይ አመራር ላይ ያሉ ሰዎች
መሳተፍ አለባቸው እስቲ ያሳዩ ወጥቶ ያሳዩ ህዝብን ይካሱ እስቲ እና እነን ለማለት በትግራይ በኩል ፈልጋል ቀድም እንዳነሳሁት ኢንተርናሽናል ኮሚኒቲ እነን ያህል ከሄደ እኛ ደግሞ ምን ያህል ነው ምን ሄደው ምን ያህል ነው ምን አደርገው ከኛ የሚወጣው ምንድነው ኢንፑቱ የኛ ድርሻ ምንድነው እሱ ላይ ነው መሰራት ያለበት እኛ በተለይ ውስጥ ያለው ህዝብ እንደታፈነ ማናችንም እናቀልን ታፍኗል አዲስ አበባ ታፍኗል ሌላ ከተሞችም በኦሮሚያ ዙሪያ ላይ ያሉት ታፍኗል ስለዚህ ተጠያቂው ዋናው ቅድሚያ እንዳነሳሁት ቅድሚያ ተጠያቂ የሚሆነው የኦሮሞ ህዝብ በስሙ አገር እየጠፋ ነው ራሱ ኦሮሞም እየጠፋ ነው ራሱ ኦሮሞም እየጠፋ ነው ይሄንን ራሱን ለማዳን የኦሮሞ ህዝብ አንድ መውጣት አለበት ሁለት የኢትዮጵያ ህዝብም ትግሉ ቀላል ያለ መሆኑን አውቀው በግልጽ መውጣት በግልጽ እንብታውን ማሳየት መቻል አለበት አብይ ከዚህ በኋላ ሪዚስት አያደርግም አቅም የለውም ደክሟል ይሄ ሰራዊቱም ደህንነቱም ይበተናል ተጠያቂ ነው ይሄ ሰራዊት ተጠያቂ ነው እንደ ናዚ ሰራዊት ተጠያቂ ነው ጌትም አያመልጥ እዛው እየተፈለገ የማን ልጅ ይሁን በዚህ ዘመን ላይ ሰራዊት የሆነው እየተፈለገ ህዝባዊ ፍርድ ይቀርባል አያመልጥም አንዱ ይሄ ነው ሌላው ዲያስፖራ አሁንም ዲያስፖራ ትግሉ የዲያስፖራ ትግል ትክክለኛ አይደለም ዲያስፖራ በትግል ላይ የለም ዲያስፖራ መውጣት አለበት ዲያስፖራ ያለውን አቅም በሙሉ ተጠቅሞ መውጣት አለበት መከልከል ያለበትን መከልከል አለብን መከላከል አለብን በኢትዮጵያ አየር መንገድ ላይ መሳፈር በፍጹም የለበትም ይሄንን ሊለምደው ይገባል በፍጥነት እንደው በእውነቱ ከሆነ ኤርፖርት ሄዶ የሚሄዱትን ፎቶ ማስነሳት ተገቢ ነው ባለበት ሁሉ ቦታ ላይ ኢትዮጵያ ኤርላይንስ ላይ የሚሳተፉትን ፎቶ አንስተው አይሶሌት ማድረግ ነው በቃ ኢትዮጵያን እያጠፋ ያለውም ጋራ መሳተፍ አስፈላጊ አይደለም ገንዘብ የሚልኩት ለሀገራቸው ለህዝባቸው መላካቸውን አይደለም የምንጠለው ሊሄድ በሚችለው በሌላ መንገድ መላክ ይቻላል በቃ አብይ ገንዘብ እንዲጠቀም ማድረግ የለብንም የአብይ ስርዓትን መዝጋት የሚችልበት ገንዘብ የምንልክበትን መንገድ ሌላ መንገድ ትፈልገን ማቆም መቻል አለብን ነጋዴ ገንዘብ ካላከ እቃ አይመጣም ለተወሰነ ጊዜ በቃ እንጀራ ምኑም የሚልኩ ሰዎች ገንዘብ እንትን የሚያደርጉ ሰዎች ያቁሙ ከሀገራችን የሚበልጥ ነገር የለም ከህዝባችን የሚበልጥ ነገር የለም ከልብ ነው መሰራት ያለበት እና ይሄ ነው ብዙ ዶክመንቶች አሉ እነዚህ ያስተሳሰብ ዶክመንቶች ምንም ሳያቁም እንዳዋቂ የሚሆኑት የሚመስሉት አንድ ቀን ይገለጣሉ ይወጣሉ አያመልጡም ያገኙትን እዛው የኢትዮጵያ ህዝብ እንዲያስተፋ እናደርጋል ይሄንን እርግጠኛ ሆኜ ነው አገሬ ስጠፋ ዝም ብዬ ላይ ማናችንም ስለዚህ ይሄንን ለማለት ፈልጋለሁ ዲያስፖራው ከዚህ በኋላ ዲያስፖራ ይሄንን እየሰማ እያወቀ የሚያደርገው ነገር እሱን ራሱን ምን ያህል እንደሚጎዳ በኋላ ይረዳል ይሄን ለማለት ፈልጋለሁ እኛ አብታሙ ስለተሰጠኝ እድል አመሰግናለሁ ከልብ አመሰግናለሁ ዶክተር ሽዋፈራው ኩራቱ ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አድርጋለሁ ተደጋግመው ተጠቅሷል እንግዲህ ዲያስፖራ ቤተሰብ መርዳት ወገን መርዳት ጥሩ ነው ነገር ግን መንግስት ጋር ዶላሩ ማይሄድበት ዶላር እየሰበሰበ ጠመንጃ የሚገዛ ድሮን የሚገዛ ህዝብ የሚጨርስ መንግስት ሁሉንም በጀት ለዚህ አውላለው የሚል መንግስት ባለበት መንግስትነት ተግባርን ምን እንደሆነ ማያውቅ የሽፍታ ቡድን ባለበት ሂደት ውስጥ ይህን ኃይል ለመታገል ሁሉም ሰው የበኩሉን ጠጠር እንዲወረውር ተደጋግሞ ጥሪ ሲቀርብ ቆይቷል በተለይ ገንዘብ አላላክም ጨምሮ እንግዲህ ሁሉም ሰው ያውቀዋል የጥንቃቄ ብዙ መንገዶች አሉና እነዛን አማራጮች ሁሉ መጠቀም ነው ምናልባት ገንዘብ አትላኩ ሲባል ጅምላ እንዳይመስል ነው ዶክተር ሽዋፈራው ለሰጡን ጊዜ ከልብ አመሰግናለሁ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን እግዚአብሔር ይስጥልኝ አብሮ ይስጥልን እናመሰግናለን አድማጭ ተመልካችም በእውነቱ ይህንን ሰምተው ጥሪውን ተቀብሎ ተግባራዊ እንዲያደርግ በኢትዮጵያ ስም አደራ እላለሁ የሀገራችን ጉዳይ ያሳስበናል ማሳሰብ ብቻ ሳይሆን ያስለቅሳል የሚሆነውን ነገር ስታዩ ውስጡን ጠለቅ ብለው እንደኛ መረብ ዘርግተን ነው የምናየው ሁሉ ቦታ ላይ ስለዚህ መረብ ዘርግቶ ለሚያየው ሰው ያስለቅሳል እንቅልፍ አያስተኛም ስለዚህ ሰምተው ዝም ማለት አይደለም ሁሉም ሼር አንዱ ለአንዱ ሼር ተደራርገው ማቆም መቻል የሚቻልበትን እንዲያደርግ በኢትዮጵያ ህዝብ ስም አደራ ልል ፈልጋለሁ እግዚአብሔር ስጥልኝ ስለተሰጠኝ እድል ከልብ አመሰግናለሁ መልካም ጊዜ አሜን አንተም እንደዚሁ አሜን እግዚአብሔር ስጥልኝ ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ድረሳችሁ የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪ የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን ትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን ቸር እንቆይ